ليلوتش سبونسروش يلا شومو يه فتاشو عندي كاتل استي سبونسروش كارلاش بكبر كبارو ناس سووتش النفتاتو ولا شن من نفتاتنا ناس سبونسر هونا شو وشو كبارنا دمي تايو استيج سي استيجو ليالو تمي ما توتن سووتش بس ما عم كبارنا بتاع بدم انتون سلام معك ومالة تونس لزي هبرة سووا فتا عندي يوم تفرلو سبونسروش كارلاش شو فتاشو تملسون دي متى ينن تم تبرس في اللي قالنا لا فتاشو عندي فتاشو سبونسر كمان سلامي فتاشون فلقالن يمتلون فلقالن نا كمالت جربا انديت يمتانو كاقيتش قا اورو نا مالتنو هرلا يا بيرا فابريكاوچن بيونو نان الكوليونو پروداكتو چاهم بدم امتتو يتلا يو پروگراموچ سپونسر يا درگو يا ينو نا اندوم فتا ከነን አልኮል ፕሮዳክት ጋር በደንብ የሚሄድ ነገር አለው ከዚያ ፕሮዳክት ደግሞ ሶላ ቦት ጊቪንግ ኢነርጂ አይነት ነገርና ያ ነገር ደግሞ አሪፍ ነገር አለው ይያስባለሁ ስለዚህ አይታወቅም ሸነጥ ካረገላ ሰው ይችላል መልሶ ፕሮግራሙን ማምጣቱንና አስበው እስቲ እንግዲህ እንደፈታሪ ፍቃድ እነዛ ሆን ያልካቸው ሰዎች ይተሳሰው ያስቡና ስትተሳሰቡ መንገድ ላይ ተገናኛላችሁ አይደለ በጣም አሪፍ እንግዲህ አንተ ጌችዬ ዳንሰኛ ነህ አይዋ ቢዚዬ ደግሞ ተዋናይ ናት በምን አጋጣሚ አንዶን በር ላይ ተቀመጣችሁ እስቲ ስለስ አጋጣሚ እናወራ ጌችዬ የት ነችን ቆንጆ ልጅ ጠለፍክብን አሬ ቴንክ ዩ ጠለፈችኝ ዳክተር የት ነው የጠለፍሽው ያት ማ እሱ አዝም በየሳሰው አንተን የጠለፍካት እንዴ እንዴ ቢዚዬኮ እንደዚህ እንደዚህ ነው አይባል እርግጠኛውን አዋ እርግጠኛውን አዝም በየሳሰው አዋ ስላንተ ግን አውርታት እንዴ አትፋ በፍቅር መፋጠጥ አይቻልም አይ በቃ ተንፍሻት ማትደው ጥያቄ ነው ተንፍሻት አይ አዳም አይ እሱኮ ይለያል አህ
ያየችው ወይም ይፈልገችው አላልችም እኮ አይደል? አዎ። እንዴት ተለፍክብን እቺን ቆንጆ ልጅ? ፍሬና ሉሊት የሚባሉ ሳልሳ የሚያስተምሩ አንድ ወዳጆች አሉኝና አጋጣሚ ሆኖ ለካ የነሱም ወዳጅ ነች እና እነሱ ዳንስ የሚያስተምሩበት ቦታ ሄጄ ነበርና እንግዲህ ካለው ሰው ሁሉ አይኔ አንድ ቦታ ቀረና ቢያወሩኝም አልነሳ አለ። ዋው! አዎ በቃ እና እንዴት ነው ምናምን ሲሉኝ አሪፍ ነው ላሉ። አንተ ግን ምን ታስብ ነው? ዋላ ማለት ነው። እናወራታለን። እሺ የተደበቀ ነገር አወጣው እንዴ? አቻቻቻቻ እሺ። በኋላ ያኔ አየዋት ጓደኛችን አለ ቴዲ የሚባል እንግዲህ በመሃል ጓደኛችን የሁለታችንም ጓደኛ መሆኑንም ያወቅሁት ከጊዜ በኋላ ነው። እሱን እንደርኩ አወራሁት እንደዚህ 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 ያው ያየሽው ነገር ይደሽ ታወር ያለሽ ጓደኛ። እሺ ከዛ እሱም ዶሪ ሰምቶኝ ምናምን አለፈው። ከዛ የሆነ ቀን ከሱ ጋር ቁጭ ብዬ ብትመጣስ ድጋሚ እንደዚህ ነው ያልከው? አይ ዞሬ እንዲዚህም ሌላ ሳልሳ ክላስ። እሺ በኋላ ቀጥ ብላ መጣች እሱ ጋር ሰላም ላ እኔን እንደማታውቀኝ ነገር ነው ሰላም ምናምን ነገር ብላ ቁጭ አለች። ቆይ ጌች ቁጭ አለች ላይ አንቺ ጌች የእሱ ጓደኛ ያሬን ያልከኝ ጓደኛችሁ ቴዲ ቴዲ የሚባለው ያንቺም የእሱን ጓደኛ ነው። ስለሱ አይተሽው ነበር? ምን ተሰምቶች ነበር? ምንም አይ የእሱ ጓደኛ እንደሆነ ምናምን አላውቅም። ባላገሩን ነው አላውቅም። እሺ ጓደኛው እንደሆነ ነው አላውቅም። እሺ ባላገሩን እሱ ምን እንዳወራ እንደፈለገሽ ላውራልሽ። እሺ አ ያ አ ማን ተንፍሶ ማን ይቀራል? አውራት አውራት ደግሞ ልስማ። ምን መሰለህ እንዳደረገው ልቀመጥ ነው። ልክ ከጓደኛ ጋር ቁጭ እንዳልክ መታ ቁጭ አለሽ ላይ ነው አይደል? እሱ ላይ ነው የቆምከው። ከሱ ጋር ከተቀመጠች በኋላ የማን ልብ እንደቆመ ታወራለኛለሽ። አጥምዷል ብለሽ ያዥ አጥምዷል። አንቺ ደግሞ ስለ ባላገሩ የመነገራችን ስለ ባላገሩ እናወራለን። እሺ ባላገሩ በሚተላለፍ ሰዓት ያው ከዳኞቹ ደስ የሚል ነገር ነበረው፣ ለተወዳዳሪዎቹ ቅርብ ነበር። አመሰግናለሁ እያለነ አንዴ ወራስ ነገር አሁን መጣስ አሁን አቋም መውጣት ጀመረ። በቃ ቀጥ አሁን የዛን ሰዓት አይ እሺ የዛን ሰዓት አይወስለም ደስ የሚል ልጅ ነው አቀራረቡ ምናምን ደስ ይላል የሚል ሳቤ ነበረ የዛኔ። እሺ ከዛ እሱ እንዳወራልሽ የፈለገው ቲጂ ሰቆጣ ሄድን። እኛ ሄድንም ነው ነው ከቤተሰቦቼ ጋር ከእናቴ ጋር የእናቴና እናቴ ዛን የተወልደ ያደገችውና ሻደይ ይከበራል። ሻደይን ላሳይሽ እና ቤተሰቦችን ጠይቅ ተብለን እኛ ስንሄድ እንዳጋጣሚ ደግሞ ባላገሩ እዛ ይቀርጽ ነበረ። አቻቻቻቻቻቻ ከላይ የተጻፈ ነው እናቴ። እሺ እና መንገድ ላይ ነው ያወቅ ነው ዩኒቨርሲቲው ጋር ስንደርስ ነው ባላገሩ ወደዚህ የመጣ ነው ይሄንን በዓል ሊቀርጽ ምናምን ተባለ። ከዛ ሻለን ገባን። ከዛ ሁሉም ወርደው ወደ ማታ አካባቢ እሱን አላየሁትም። ከዛ የሆነ ሰዓት ምግብ እኛ ነበርን የምናስተናግዳቸው፣ እዛው ስለነበርን ቅርብ ስለነበርን ምግብ እናስተናግዳቸው ነበርና ገብቼ ጁናይድና መውደድ ናቸው ጠላቶች፣ ጁናይድና መውደድ ሁለቱ እነሱን ጌታን አልመጣም ወይ ብዬ ጠየኩኝ። ከዛ እኮ ድገም ይኸው አንዴ ጌታን አልመጣም ወይ ብላ ጠየቀቻቸው። ምክንያቱም ከሶስቱ ዳኛ አንደኛው ዳኛ ጎሏል። እና እንደ አድናቂ አሁንም ቆይ አሁን ቲጂ የምትወጁ ሰው ሲኖር የሆነ ሰው አትጠይቂ? ምን ያህል ጥፋት ለምን ለካሳስበው ቲጂ ቀድማ ያጠመደችው እሷ ነች። አይደለም የሳልሰው እኮ አሁን ካለችሽ በኋላ ነው የማውቀው ሳልሳው እንደሚቀድም ነው። አይደለም ሳልሳው ይቀር እኔ ደግሞ ዝም ብዬ ሳስብ ለሳለ ማለት ነው። እኔ ሳልሳው የሚቀር መሰለኝ አይደለም። እሱ አይቼሻለሁ ያለኝ እኮ ቲጂ ከነ ሙሉ ልብሴ እኮ ነው የነገረኝ። እና እኔ እሱ ጃኬት የነበረኝ
ሳልሳሌ ደሞ በምን እንደሆነ ልንገርሻ ማለት እሺ ቆይ ከሱ በፊት ምን ነበር ይሄ ልብሶች ልብስ ሳልሳሌ ይልብሱ ከለር ነገርኝ እቲ አሁን ድረስ አስተውሶ ስነግራት ይገርማታል ካፖርት ካፖርት ዲጋም ቢደርስ እሺ ምን አይነት ክሬም ከለር ክሬም ከለር ጂንስ አርጋለች ሂል አርጋለች በለው በለው በቃ የምሬን ነው ለክ ሆነ ጊዜ በኋላ ነው ሳወራት አለች ዋው ስለዚህ አንተ ቀድሞ ጃኬቱን ወደው ስለነበረና በሰዓቱም የነበረኝ አንድሱ ስለነበር በደንብ አቋለው አለኝ እንዴት ጨቅጭቂ እንደተገዛልኝ ምናምን አቃለው እሱ ጃኬትና አስታውሰው አይደለው በደንብ እኔ ነኝ እንግዲህ ባለቤቷ ነኝ ማቀው አዎ የነኮ ዋሪ እኔ እኮይ አንዲ ኑር ሰባት ኑር አላቀ እኔ ውስጥ ይቀር ያ ከለር ነው ነው እሺ በጣም ጥሩ ስለዚህ እነሞደድን ጠየቅሻቸው ጌቹ ለምን ማን ብለሽ ጠራሽ ጠራሹ አይ ጌቹ ጌቹ ጌታናም ስለማርም ብቻ ስሙ ብቻ ተነማት ታይቀለው አይ ጌቹ ነው ጌቹ ካልሽ ይሁን በቃ አንሽ ያሹ ጠየቀዋቸው አልመጣም ታሙ ነበር መሰለኝ ብቻ አልመጣም አልቻለኝ በታሙም ሳይሆን ማሪ የዛን ቀን እኔ ሚሊየም አዳራሽ አንድ ሙዚቃ ኮንሰርት ነበርና ከቨል ሊትል የሚባል ኢንተርናሽናል ሙዚቀኛ አለና እሱ መጥቶ አጋጣሚ ሆኖ የሱን የመድረክ የዳንስ ኮሪዮግራፊውን እኔ ነበርኩ የሰራሁትና on the same day ሲመጣ መሄድ አልቻልኩም እና እኔ በሱ ነው ማስተውሶ ለዛ ነው ሳልሰው ከዛ በኋላ ቻል መጣም አሉ እሺ እሺ አልኩ ወረድኩ ከዛ በኋላ ተገናኘ እኔ አለቀ እዛ ጋር መውደድና ጁኔድ ግን እግዚአብሔር ይስጣችሁ ስታገኙት ይችላል ጠይቃ ነበር ብሎ መንገር ልክ በዚህ ይችግር የለም እኮ ሳስቡ ልጅ ለሚያስቀኝ ኮንስቲ ሁለት አንቺ በቁም ነገር መልከኝ ይዘውት የገረሚክ መልከኝ ይዘውት ከእኔና እሱ አብረን መሆን ከጀመርን በኋላ እንዳጋጣሚ የኔን ፎቶ እሱ ስልክ ላይ ተውት እንዴ ይችላል እኮ ሰቆጣ ጠይቃ ነበር ብሎ ነገሩት ዋው ከዛኩ የኔ መልስ ጠይቃችሁ ነበር አይደለም ምን ስትሆን ውስጣችሁስ ካን ድረስ ያሳ መስልቆች አለ ለካንተ ጋር እንደተቀመጡ እነሱ እንደተቀመጡ ደግሞ እሷ አይ ምናልባት ተቀናቀኝ ከመጣው ይሄ ነው ያ ማለት አዩ አይደለ አንተ ጋር ነበር ስሜቱ መጀመሪያ ማለት አዩ አይደለ እንዴት እንደማወጣጣ ያያችሁኝ አይደለ አንዴ ለለራችሁኛ አዩ አንተ ገና ሳትጠይቃት ነው ቆይ ስማኛ ግን ገና ሳትጠይቃት ቅናት ጀምራሃል ምን እየታሰባችኋት ይሄማ እኮ ከጀመርን በኋላ እኮ ነው ምኑ እኔና እሷ ጓደኝነት ከጀመርን በኋላ እኮ የሰቆጣው አይ ፎቶ ነው ያዩ ካለፈ በኋላ እንኳን ተሰቆጣው ለኔ ቆምኩ እንዴት እናሰባት ብለ ማለት ነው ፎቶ ላይ ሲያዩት ጊዜ ሰቆጣ ሲሉ ጊዜ አሃ እንደዛ ከነበረች እንዴት አያያችሁት ነው ጥያቄ አይደል ለምዴ በጣም አረ ሚስተር የለም አረ ችግር የለም ከዛ አሁን ማለት ነው ቆም ነው በቃ እኔ ከዛ በኋላ እኔ ያቺ ጥያቄ ሷጋ አቆመች አንተ ደግሞ ቀድም ልክ ከጓደኛችሁ ጋር ቴዲን ያልከኝ ስምር ለራሳችላለና ከቴዲ ጋር ቁጭ ብለህ ስትመጣ ወደ አንተ ጋር የመጣችል መስል ከቴዲ ጋር ጓደኛንዶች የዛ ሰዓት አጣቀም ነበር አንተ እኔ አላቀ ቀጥታ ስትመጣ ወደ አንተ ጋር የመሰለ አይደል ዞር ብለህ ሳልፈልክም እንደዚህ እንዴ አልኩኝ እኮ ቅድም አልኩ ሌላ ሰምታ ክላስ አለ እንደዚህ ምናምን ምክንያቱም አቅጣጫው ወደኛ ነው ወደኛ ነው አንተ የሚመስል እኔ ጋኖ ነው ከዛ ጓደኛንዶች አጣቀም አዎ ቴዲ ደሞ አረ ቴዲ እሷን እኮ ነው ያልኩ ምናምን ለዋለው ቴዲ ባይ ዘ ዌይ የዚህ የኪነ ጥበብ ስራ ውስጥ ያለ ልጅ ነው በድረክ በብዛት በመብራት ኤቨንቶች በማዘጋጀት ይታወቃል በርግጠኝነት ታቀባለሽ ቴዲና እንዴ ቤዛ ነው እንዳለኝ ቤዛ ነው እንደገና ዞሬሱ ማለት ነው ስማን የዛን ሰዓት መስማተን ስማን የዛን ሰዓት መስማቴ ነው በኋላ መጣች ሰላም ብለው ቁጭ ያለች ምናምን አንተሱም ብቻ አይ እኔንም ሰላም አለችኝ እሱ ስትነካ ምን ተሰማ ለምን ደን ታቃለ አንተ ወራዲ በልብህ መታስብ ከሆነ እኔ ስለማርሳና ማለት ይሄ ወደ ፍቅረኛዬ ጋር ስለምሄድ ወዳና ወደ ፍቅረኛዬ ስል ዛሬ ልጆች ያባት የመጀመሪያ ጊዜ ተሰማኝ ስሜት ስለሚኖር አንተ በውስጥ ወራዲ አስባታ ስትጨብጥ የሚሰማ ስሜት አለ አይደል ወራዲ እኮ ነው ምክንያቱ ለምን ደን ታቃለ የመጀመሪያ መነካካት አብረህ የምትለዋወጣ ነገሮች ይኖራሉ ነው ስትጨብጥ ያው ቲጂ እንዴ ነው ያናይባል እንዴ ስሜቱም አለ አለ በቃ ይሁን እሺ ጥያቄ ከማን መጣ ቲክቶክ ላይ የሚያንቀሳቀሱት አንድ የሆነ ቪዲዮ አለ የሆነ ኤክሳይትመንት ለመግለጽ ነው አንተ ያንን ለበል ላራ ወርቀ
ተጠንቀቁ ልዋል ብቻ በጣም ደስ ይላል ስላገኘዋት ደግሜ ደስ ብሎኛል እነት ለመናገር ምክንያቱም አንድ አንዴ እኮ የሆነ ሰው አይተሽ ወደሹ በዛውም ይቀራል ደግመሽ ማታገኙ ወይ ፈጣን ብትሆኚ ተሯሩጠሽ ተፍ ተፍ ብለሽ ስልክ ምናምን ታያለሽ የአይነቱም ድፍረት የለም ስለዚህ ያው ቀስ ይያልኩኝ እነ ሉሊታን ጠይቃለሁ ነው እኔ ማማስበው ከዛ ጭራሽ እኔው ጉድጋ መጣጫ በጣም ከዛ ስሜቱን ወረድለት እዲ ደሞ ነግራው ስለነበረ የማቀራረቡን ስራ ያይሰራው እሱ ነው ማለት ነው አው ስልኳን እየሰጠኝ እሱ መጀመሪያ ይደውልክላት አንተ ነህ አይደል አው ምን አልካት ስትደውል አታቂም ስልኩ ይልሽ ቴክስት ነው ያረጋል እኔ አላልኩ እሺ እኔ አላልኩ ምንን ምንም አላልኳትም የኔን ስሜት ግን የተናገረልኝ ሰው አለ ማን የተናገረልኝ ነፍሱን ይማረው ማዲንጓ ቆይ የምርህን ነው ምን አላት ምን አለሽ እስቲ እሷ ትንገረኝ ማዲንጎ ነው ስለሱ የነገረሽ ማዲንጎ አፈወርቅ ነፍሱን ይማረው ብያለሁ ዘፈኑን እሺ ወናን ዘፈን ምን አለሽ ማዲንጎ ስለሱ የሱን አንደበት ተክቶ እሱ ምን አለሽ አይ ግድ የለም በዩ ከዛ አላ ግን እኔ ምን ሆኜ ነው ስላልኩኝ ማለት ሰው ዘሎ ማርማር ይላል ከንፈርሽ የሚል ሙዚቃ ይጋብዛል አንተ ገና ሳንከረ ገና ሳልሰማ ገና በኋላ ካድሚች ካልኩ በኋላ ማዲንጎ ምን አለ አሁን ማዲንጎ ሌላ ዲቆም ነው ማዲንጎ የቴዲ የጌትሽዬ አንደበት ሆኖ ነው የመጣው ምን አለሽ ማዲንጎ ሲደውል ደውሎን ወቸ ነግ ነው ወይስ በአካል አይ ዘፈኑን ስሚው ነው ያለኝ እኮ የማዲንጎን ዘፈን ማርማር ሚሎን ዘፈን ስሚው የዛን ይወጥቶ ነበር በሰዓቱ እሱን ስሚው ሲለኝ እንደውም ቴዲን ራሱ ይያልኩት ነበር ምን ማለት ነው ጓደኛ ጓደኛ የዘፈን የሚጋብዘው አይ ገርም ልክ እኮ ነው ያረከው አይ ገርምም አሪፍ እኮ ነው ያረከው ጌቺ እንዴ ሳይቀረብ ዘሎ ማርማር ይላል ከፈርሽ ፈጠነኩ እና እንዴ ምንኝ ነው እሱ እየገጭን ጥያቄ ያሰን ጠይቂያል እንዴ ምንኝ ነው ግን ከላከ በኋላ ማለት ነው በኋላ በቃ ያው በቃ ይያለ አዎ ተቀያደገ ይበታለሽ አዎ ረጅም አመት በጓደኝነት ነው እንደውም የቆየ ነው ትዳር በትዳር ትንሽ አመት ነው የቆየ ነው ረጅም አመት ጓደኝነት ነው ለጓደኝነት ላይ ነው የቆየ ነው በጣም ማሪ ሳልሳሌ ስታያት ስለ ሳልሳ ስናወራ ነበር ያ ማለት ሳልሳ ዳንስ ትችላለሽ ማለት ነው አዎ አቆመሻል እየሰራሽው ነው ትንሽ ቆየሁኝ ካቆምሽ ግን ሳልሳ ማለት እኮ ይሄ ሳይክል መንዳት እንደመቻለና ዋና መቻለን እንደ ዋና እንደመንዳት ነው ከተለመደ ምትረሹ አይደለም ስለዚህ ግጭ እየዚህ እንደተቀመጠ እስቲ ማን ከማን ጋር ነው እቺ ልጅ ዳንሷን ብናያት ወረውዩ አይ ግድ ነው እንዴ አልመጣልኝም እሺ ነይ ነይ እስቲ በጣም አሪፍ እስቲ ስላልከስ አረ ሞራል ስጡልኝ አረ ሞራል ስጡልኝ ወይዬ ግዲ ቤት ግሽ ሞጫው ልጠፋብኝ ያዝ እንግዲህ ላስ ምን ሙዚቃ ያስፈልጎም እኮ ሳልሳ ደስ አው ለምና መሻችሁ ለሳት ሆና ዜና እናስተማለን ይጂ አው ግን እሱ አሁን እስቲ ቆይ ግጪ ዳይሬክተሩ ነው እ ዳይሬክተሩ የለም ምን ያርግላል አይ ከት ምናምን ለምን ከት ሆ ያሳየን እኮ ነው አይሽ ቆይ አንተ እንደሱ ቆም ግቤዝየም ቆሚ አው ተቆ ሳልሳን ትችላለህ አንኔ አልችልም ካልቻልክ ስለዙ ጋር ከሱ ጋር አባቴ ያሳየኝ ቢያንስ ከኔ ትንሽ አጠር ያለ ሰው ቢሆን ጥሩ ነው ምንም ሙዚቃ ምንም የለው አይ ሙዚቃ የለም በስክሪፕት ነው ማሳየው አረካት እኔ ተፈልለኝ አረ ታይዲጂ ምን ችግር አለ በቃ እንዴ በቃ እንዴ እሺ ተራርቆ ዳንስ የሳልሳ ተራርቆ ዳንስ አይሆንማ አረ እውነት ስለዚህ ያሳያት ያሳያት እስቲ ልጅ ይሆናል አረ እንዴ ችግር የለውም ትጂ ስትቀልደው እንድታስተምሪ ነው አለኝ ጭራሽ እንድታስተምሪ ነው አለኝ ጭራሽ እንድታስተምሪ ነው በጣም ጥሩ ስለዚህ ጌች ፈቅዶልናል ባልዮን አስተምሪ እሱ ባይሆን እኮ የተወሰነ ስቴፕ ትችላለህ ማ እኔን ያልችልም ለምን እኔን ያልችልም አረ እሱ ከመጀመሪያ በሱ ነውና ከዛ በኋላ አንተ ታሳየኛለህ አዎ ችግር የለውም አይ ለሱ አረ እኔ ምሳሌ እሱን ፈራ ጭራሽ አረ አይዞ እንዴ ፈታበል እሺ እንደው ለጨዋታው ነው አይዞ አይዞ ወደ እኔ ስመጣ አዎ ይሄ ግሪክ ይሄ ግሪክ ወደ እኔ አሃ ወደ እሷ ወደ ኋላ ሲያት እኔ ስመጣ ወደ እዚህ ዲጄ እጃቸው ከባይ ልግ እጃቸው ዋው ከባይ ዋው አትታይ በቃ በዚህ ቆማ አንቺ ቆይ አንተና መሰግናለሁ ያዛባክ አመሰግናለሁ ይደረግልኝ ካዘለና ግሬ ቴንክ ዩ በዚህ ቆይ ናና ዛሬ እናት ባንኮች
زي النات بانك عندن يوم مفت مرهات شو النات ستاز لجشي لال نا اش ازي قهوننا ارهو يهو يهوني سياسا يوچون استيك بانت اليوم سوكو يچلو بك عند الله سوست ياز انجدي تبلها الو دوم نوكو اتو دوم اها لاني النات عززكوا ايام مراسو جدشونا يوها يا عند الله سوست ياز انجدي تكتلي اوكي اه ايه نميرو اره اره ايه شو ستايلو راسو يوتي ما يقرر واو ستايلو تنسو ايه نتا ليه واو اتفرو تتقام بدك تقول له ليوت اها اها كذا مش كركر مش كركر اصلا انا كركر لي بدو بزون دابا اي شيء يا جويزي يا جويزي يا انت عارف اللي انت لو بني لي قرش سالسا دانس وسط يلو لمن سيسارو سايو دس يلهنا اونت لمنا غير كن عند عندي زي يونه فلاغوت الا لتساريو متفلق يو اينت دانس منامن نغير اني بزوم مودو اينت دانس ادلم لاني لمدنس نو مليش كن سيامر بهي انت لنغرو يونه وزوازيم سرا دانسيم سرا يونه غنا نكت ستارغو يم يامر للج كونه دنگلن يا انغدي دانسنيا ستوني يا يا نغير وستي نورا ما سامرو راسو ادلم ينورا انا بزو غزي تلهنالش كن مقراش بك تفلقوا اه لدنسو ما الفلقوا دانس بينور اسو انت فلاغوتو مغفات انشلم ادلا لا غن بيتاچن سالسا ندنس لمن استا منامن ندنسال لنغرو تيك توك لي ياياچو نبر اوراچ لجاچو راسو بمان يوطاو يانچن توونا يادنكار ويس ود اباتو يهدال ارا زفننا دانس نم يودوس اه ابراياچو اچو بمحكله هي وزوازي منام سسرو سالسا دانس استي زم بلاچو بالودوم لسرا بلاچو سرولن እንደ ሐሳብ እኔ ችግር የለም እሷ ደስ ይላት ያውም ካንተ ጋር ነው ከጊች ጋር ነው አግኝቼ ነው አረ እንግዲህ ቲጂ እንደ ቻሌንጅ ከሰጠሽ ልቀበለው በቃ እንደ ቻሌንጅ በቃ ተቀበዩ yes yes አሪፍ ነው ያስባል ማለት ብላቶዶት ይችላል ግን አንዳንዴ የሚስተን ፈላጎት ማሳካት በራሱ ትዳር የሚባለው አንደኛው እሷ አይደለ አንተ ማትወደው እሷ ስትወደል እሷ ምትወደው አንተ ስትወደላት ይሄ የሚፈጥረው ነገሮች አሉ ላትወደው ይችላል ፍላጎት አይደለም እሷስ ትወዷለች በደምብ ስለዚህ ለምትወደው ሰው ደግሞ አንተ ብትወደላትና አብረ ብትሰራ ለሷም ደስታ ማለት እኮ ነው ቢዝ እየደስ እንዲላት ፍክት እንድትበደስ በቃ ተቀበለና ለድጋሚ ባላገሩ ለስለ ባላገሩ ደግሞ እንደዛ አለ ባላገሩ አይደለም ተመልካቾቻችን እናንተ ወደ ኋላ መለስ ብትሉ ዳኝነት ከመዳኛ ከመዳኛቸው ውስጥ በዚህ ዳኝነቱን ወደው አሁን የጆብ ታስገባም የሁላችንም ውስጥ የቀረህ ነግቼና ከምትሰጠው አስተያየት ባሻገር እየሰራ ሁሉ ታሳያቸው ነበር እኔ የማይረሳኝ ትዕይንት አለ ባላገሩ ላይ የማይክል ጃክሰንን ዳስ አሪፍ ሐሳብ ከሰጠው በኋላ ተነስተ አስ ደነስከው ነው የሚባለው አነጋገርከው ነው የሚባለው ከአይምሮ በላይ ነበር የነበረው ማለት ነው እና ከዛ በኋላ ግን ዳኝነትም ላይ አልመጣህም አይደለ አንደኛ ለምን እንደቆመ ብታሳየንና ብትነግረንና ምን እንትን የማይክል እንዴት እንደደነሰ ማየት አትፈልጉ አሁን ለምሳሌ ጌቺ አሁን ለምሳሌ እኔ ነኝ አሉ ያ ልጅ የማይክልን ደነስኩ ሐሳብ ሰጠኸኝና እንዴ ኢኮኖሚ ደነሰው አልከው ለልጁ አዎ እሷ እንዳንስ ትንሽ ይብታሳየ ዘፈን አያስፈልግም ምክንያቱም አንተ የነካው ብያለሁ ለመወዛወዝ ገና ሐሳብ ውስጥ ስርስም ይሄ ተወና ሲተወን እንዴ ለቀቁልና ያዝግሪ ማቺን ማይክ ጃክሰንን ሰምቶ ዝም የሚል የለም ዋው ዋው እንካ ያዛራ ዚጋ አንቺን በተራሽ ግንባሩ ሳሚያ ያዛባቲ ግንባሩ ግንባሩ ና ያዘግዲ
እዚህ ጋር ግን ያያዘኝ ሰው ወደ ለምናገር እንዴ እናንተ የማይክልን ሰዓት ደነስልኝ ብትሄድ በጣም ረጅም ጊዜ የምረነ ከደነስኩት የመጀመሪያ ጊዜ ማይመስል ወነት ያው እስቲ ከገባ በጣም ረጅም ጊዜ ትንፋሽ ራሱ አታዩት በጣም ረጅም ጊዜ ምንድን ነው ያሳዩኝ ያሉት ከዚህኛ ወደ እንዴ አትበል ከዋና እንደነበር ካላቅም አንተ ነህ ወንጂ ነው ሽሹ ለንቲጂዬ ምን ነው ፍቅርና ዳንስ ኦ ፍቅርና ዳንስ ላይ ስለዚህ አሃ አንዲ ሞራላ ሰጠኝ ስለዚህ ያ ይወላችሁ እዚህ ጋር እናት አመጡት እዲ ልጅነት ረስሲ ምን ያመት ሆኖ እስቲ አንተ ያዝ እንግዲህ ቀድም ያሳየኝ ይወላችሁ ማይ ጋድ ኢትዮጵያዊ ማይክል ኦ አንተ በጣቱን ቆማለህ ለምን ያልቆምክልኝ ለኛ ዲጄ ነገርኩሽ እኮ ስንት ከዝንት ጊዜ በኋላ ነው ራሱ የሞከርኩ ስንት አመት ሆኖ ማለት ነው ይሄ አረ ጉድ ፈላ 8 7 አረ ከዛ በላይ 12 13 የምርህ ነው እንዴ ወይ አሁን እኮ ይልክ እንደዚህ ስንል እድሜ እንዳያሰሉብን እንጂ ማለት ዲጄ እድሜ ከማይፈሩ ሰዎች ማል አንዱ ነኝ ኦፍ ኮርስ መሆን አለበት በእውነት ምንም የባከነ ጊዜ ሲኖር ነው እኮ የሚያስፈራን አንዳንዴ አይደለ ሳይሳሳ ለሰጠን መደባበቅ የለም ግን 98 99 የወጣው ራሱ ፊልሙ የሚገርም ነው የሚገርመው ደስ ሲል አላ አቅም ነበር በነገራችን ፍቅርና ዳንስ እኮ ፍቅርና ገንዘብ ፍቅርና ፍቅርና አይቻለሁ ግን አይገርምም አንተ እንደውን ካላቀም ግን እንኳን በፍቃዱ ሳምቦድ ምናምን በጣም እኮ በጣም የሚገርም ነው አይቻለሁ አዎ እና እንግዲህ ፍቅርና ዳንስን ካመጣችሁ ታይቀር በቃ እኔ ወደ ዳንስ ህይወት ውስጥ እንድገባ አምኖብኝ ማለት ነው በእውነት የምሬን ነው የምነግርሽ ቲጂ ያን ጊዜ እንግዲህ እንዳሁን ሶሻል ሚዲያ የለም ስራሽን ለማሳየት በቃ ይሁን ዋጋጣሚዎች ነው የምትጠቀሚውና ያ ብራኔ ንጉሴ ነው የሱ ፊልም ነው ኢቲቪ ላይ የነበረው ጅም ጊዜ ኢቲቪ ቶፒካሊንግ ለምን አውና ብራኔ ንጉሴ ነው በቃ ሙሉ እምነቱን አምኖ ይሄንን ስራ እንድሰራ ፕሮዲስ ያደረገው እሱ ማለት ነው ራሱ ነው አዎ በቃ የመጀመሪያ ከሰው ጋር ያስተዋወቀኝ ስራም ፍቅርና ዳንስ ነውና ህልሜንም እንድኖር መንገድ የከፈተልኝም ሰው ነውና በዚህ አጋጣሚ ብራኔ ንጉሴን ባለበት በጣም አመስግነን ፈልጋለሁ ጌታ አመሰግናለሁ ብራኔ ንጉሴ አሁንም እንደዚህ አይነት ፊልም ይዞ ቢመጣ እንድርግጠኛ እንድሰራ ልብ ያስባል እስቲ እስቲ ሁሉ ፍሬም ፍሪሽን ይዟል ግጭ ከዛ በኋላ ግን እሺ ዳንስ ላይ እየሰራህ ነው ወይንስ ምን ያደረክ ነው የሚለው ነገር እንዴ ዳንስ ላይ በቃ በቃ ቅድም ይጠይቅ ምን ሊነበር ያቆም ነው ማለት ይሄ ስለ ዳንስ ከነስክ ላይ ከዛ በኋላ ዳኝነትም ሌለ ስለሱ አብረ ይሄ ማለት ነው አይደል እሺ እንግዲህ ያው ዳንሱ ጠፍቷል ወይ ለተባለው አልጠፋም አለ ምን እንደሚፈልገው ባይሆንም ግን አለ ከፕራክቲስ መታረጊ ከሆነ ግን ብዙ የሚጠፉ ነገሮች ይመጣሉ ዳንስ አይጠፋም ማለት አይደለም በደንብ ይጠፋል እነት ለመናገር ምናልባት ቤዚክ የሆኑ ነገሮች ከውስጥሽ ላይ ጠፉ ይችላሉ ግን እሱ ደግሞ ለመምድ ባደረክሽ ቁጥር የሚመለስ ነገር ነው ከዛ ውጪ ዳንስ ላይ ብዙ መድረኮች ላይ በተለይ በዳኝነቱ ምናምን መልሶ ለመምጣት ብዙም ፍላጎት አልነበረኝም ለምን ለራሴ ገባኝ አንድ ነገር ነው መጨረሻ ባላገሩን ዳኝተን ስንጨርስ እኔ ያወቁት አለማወቄ ነው ማን ነኝ እድሉን ስላገኘው ቁጭ ብዬ መዳኘው ኦኬ አንዳንዴ ካንቺ አቅም በላይ የሆነ አቅም ያለው ሰው ሲመጣ ቁጭ ብለሽ ለዛ ሰው አስተያየት ለመስጠት ቃላት ትመርጫለሽ ኦኬ ስለዚህ ጊዜ ሲያልፍ ደግሞ ያንቺ ታይም ያልፋል አዲስ ለሚመጣው ሰው መድረኩ መልቀቅ አለብሽ ዋው የውድድር መድረክ ትምህርት ቤትም ነው ባይ ዘ ዌይ ቲጂ በጣም ትዳኛለሽ ታስተምሪያለሽ ከተወዳዳሪ ደግሞ የምትማሪው ነገር አለ በተለይ አሁን እዚህኛው ጊዜ ላይ ያሉ ዳንሶችን እየብጠይቅኝ አላቃቸው እንደ ጊዜ የዳንስ አይነቶች ይቀያየራሉ ስለዚህ አሁን ይሄ ሶሻል ሚዲያው በነገሰበት ጊዜ ላይ መጣና አንድ ዳንሰኛ ቁጭ ብዬ ነው ጀጅ ላረጋው አልችልም አላቀውም እሱም ይደንሰው እንዳንስ ስለዚህ ነው እድሉን ስላገኘሁት ብቻ ቁጭ ብዬ አንተ ልክነ አይደለህም የሚለውን ነገር ብዙም ውስጤ ምንም ኮንፈርት የሚሰጠኝ ነገር አይደለም ለሰምናገር ዳኝነት ደግሞ ከሐቅ ጋር መሆን አለበት አይደል ስለዚህ ለኔ ምርጫዬም አልሆነም
በቃ እየፈራሁት መምጣት ጀመርኩ። በቀጣይ ራስሽን አፕዴት አርገሽ ማወቅ ያሉብሽን ነገር አውቀሽ ምናምን መለሰሽ የምትመጭበት ነገር ይሆናል። ግን ዳኝነት ይሄ ዝም ብለሽ በድፍረት መተሽ የምትገቢበት ነገር ግን አይደለም። ተወዳዳሪው ማክበር አለብሽ፣ ተመልካቹ ማክበር አለብሽ። አንዴ ትወና ውድድር ላይ እኔን አምጥተሽ ዳኝ አርገሽ ብታስቀምጪኝ ያ ተዋና ይዋጥለታል። ነጣ የምር ይዋጥለታል። ነጣ ምናልባት እኔን የሚያቀኝ በሌላ ዘርፍ ነው እና ከባድ ነው ብቻ ቲጂ። ነገር ግን ዳንሱ ላይ ትልቅ ስራ እስከዛሬም ስንሰራ ነበር። ፈታሾኩ ትልቁ ድምቀቱ ደግሞ የዳንሰኞቹ መኖር ነው። ነጣ ስለዚህ ሞደው ነገር ስለሆነ ተቻልተውኩት ፈታ ላይ ሲመጣ የዳንስ ነገር በሄድኩበት ነገር ብቻ ዳንስ አለ ሰው እሱ ነገር አለ። ከዛ ውጪ ግን በቴሌቪዥን ፕሮግራምም ምናልባት በውድድር መዋቅር በዚህ ደረጃም ታይቶ በማይታወቁ ኔታ ደግሞ በጣም ትልቅ የሆነ የዳንስ ውድድር ደግሞ ፕሮጀክት ላይ ነው ያለው። ዋው ዋው በቃ ሙያ ውስጥ ያለ ሰው ቢሰራው ከፍተው ሊጨምረው ይችላል። አንዳንዴ ልብሽ መሻት ምኑ ጋር ነሽ ነው። እኔ የልቤ መሻት ያለው ዳንሱ ጋር ነው። ስለዚህ ዳንሱ ላይ መስሪ ከሆነ የተለየ ነገር ማምጣት ትችያለሽ እና እናየዋለን። ግዴለ ሲመጣ እና አየር ላይ ሲውል ሲደርስ እናየዋለን። ግን ሚዲያ ላይ በጣፋም አራኩም ከዳንሱ አውቲጄ ከጀርባ እየሰራ ነው። አዎ የሚራቀበት ነገር አይደለም። አያው ምን ይያለች ነበር ቀደም አንተ ከመምጣት በፊት ቤዝ ጸጌትዬ ከየሆነ ነገር አርጊ የሚለኝ በቃል ከሚነግረኝ ይልቅ በዳንስ ሲያስረዳኝ ይገባኛል አለችኝ። አላለችም ቅድም? ቋንቋ እስኪመስል ድረስ ትረዳለች በዳንስ ለማለት ነው። አሮሽት እናላለችኝ ምን ይጫማው ይራሴ ራሴ ጫማምሬ ነው እና በኋላ ደግሞ አላለችኝም። ለማንኛውም ጎሽ እንዴ ምን ሰዓት ነበር ብዬ ለነበረ ወነት ወሸቴን ነው ወነት ወሸቴን ነው ደስ አይልም? ወነት ወሸቴን ነው ደስ ይላል። ራሴ ሰምቼው ራሴን ሰምቼው ነው። እስቲ ወደ እረኛ ደግሞ ለመልሰሽ ቤዝ የረጅም ሳዝም ማልሽ ከጌቹ ጋር እንደዚህ ስናደርግና የምትሰራት እኩይ ካራክተር ናት። ከሰውሽ ጋር የነበረሽ ነገር የገጠመሽ ነገር የለም ወይ? ልክ እዛ ላይ የሆነ ክፎን ሲሰሪ በቃች ሴት ክፎናት ብለ ወደ ህይወትሽ ያመጡና ሰዎች የሚናገሩሽ ነገር ሊኖር ይችላል። ደግም ሲሰሪ የዛ ነው ያህል እና በእንደዚህ አይነት የተቸገርሽባቸው ነገሮች ነበሩ? የመጀመሪያዎቹ ሰዓቶች ላይ ነበሩ፣ መጀመሪያ በነበረው ነገር ማለት ነው። ከዛ ግን አይተሽው ከሆነ ወደ መጨረሻ እናና አያልን ቀይራት ነው ያለቀው የነበረው። አዎ ግን መጀመሪያ በነበረ ሰዓት ያው ሰው ጋር እንትስቲ አሁንም አለኩ ኢቭን ወይ አንቺ ነገረኛ አንቺ ምናምን ልባል አለ ለምጄዋለሁ። አዎ ስሜንም ረስቼዋለሁ። ጀመራውን የሚቀርብ የራሴ ሰው እንጂ ብዙ ሰው አያል ነው የሚለኝና ስሜን እስክረሳ እስኪረሳ ድረስ ነው የተያዘችው አያል። አንዳንድ ሰው ይልሻል ወይስ ታስጠይ ነገረኛሽ አልወድሽም ምናምን ብለውኝ ይሄዳሉ። አንዳንድ ሰው ይገላምጠኛል ወይኔ ምን አርጌው ይሆን አምልሽ ለራስሽውላ አቋሉ እንዴ ብለሽ ይሆነ የሚያጠራጥር አይነት ግልምጫ ከላይ እስከታች ድጋርገውኝ የሚሄዱ ሰዎች አሉ ምናምን ብዙ ነገር ይገጥምሻል። ግን እንዴ የከፋ ብዬ እንትን ምለው ነገር የለም። ብዙ ሰው እንደው መተው ሐሳቡ ነው የሚገልጸው ወይ ክፋትሽ ወይ እንትንሽ ሲያስጠላን ያሉድሽም ነበር ምናምን ብሎሽ ሶሻል ሚዲያም ላይ አሁን ፖስት ማረክ ከጀመረም በኋላ ምንም ይደርሱኛል እንደሱ አይነት ነገሮች። የተወሰነ አሁን ከቅርብ ጊዜ ወዲህ ደግሞ እየገረመኝ የመጣው የተረዳት ሰው አያ ለምን እንደዛ እንደሆነች ህመሟ ምን እንደሆነ የተረዳት ሰው ደግሞ ታሳዝናለች እኮ ሚልም ሰው የገጠመኝ ነበረና እንደዛ ላላችሁ እነት ስለተረዳችሁ አመሰግናለሁ። አይ ምንም ዘለም በጣም አሪፍ ግጭት እስቲ ወደ አንተ ጋር ልምጣና ቀደም በጣም እያመሰገነች ነበረ። ለምሳሌ ወደ ደብረ ብርሃን ስትሄድ ከመውለዷ በፊትም አስፈቅዳ አንተንም ቤተሰቦቿንም አስፈቅዳ ነበር ሄደችው። ከወለደች በኋላ ከባዱ ነገር ደግሞ እሱ ነበር። በጣም ሐላፊነት የተወደቀው አንተ ነገ አንተ ላይ ነበረ። ለመጀመሪያ ጊዜ ልጃችሁን አንተ እጅ ላይ አስቀምጣል ስትሄድ ምን ነበር የተሰማህ? ግራ ተጋብተ ነበር ወይ? አሁን ወጣት ለወጣት ተጋቢዎችም የአባትነትን ልምድ በዛም ሼር እንድታደርግልኝ ስለፈለኩ ማለት ነው። እስቲ ስለሱ እናወራ። የመጀመሪያ ጊዜ ጥላብ ደብረ ብርሃን የሄደች ሰዓት ላይ እንዴት ነበር የነበረው ስሜት? እውነት ለመናገር ቲጂ ያን ያህል ከባድ አልነበረም። ምክንያቱም ባባዬ ከኔ ጋም የሚያሳልፈው ራሱን የቻለ ሰዓት ነበረው፣ ይበልጥ ከእናቱ ጋር ቢሆንም ማለት ነው። እና
የመጀመሪያዎቹ ሁለት ቀኖች ደና ነበሩ ሶስተኛ ቀን እየሆነ ሲመጣ ግን ያው እናቱን የመናፈቅ ነገር መጣ ከዛ ያስቸገረ ሲመጣ በስልክ ሷ ማገናኘት በተለይ ማታ ላይ ልክ እንቅልፉን የሚተኛበት ሰዓት ሲመጣ በቃ በጣም የማስቸገር ነገር መጣ። እሷንም በስልክ አገናኘዋለሁ። ካወራት በኋላ ግን ትንሽ ሰላም ይሻላል ምናምንና ያጋጣሚ ይልቁኑ ለኔ ባቦ ያስተማረኝ ነገር ደሞ ነበር። ምን ተማርክ? በጣም የደነቀኝ ነገር ማለት ነው ቲጂ ስለኡነት ጧት ላይ ልክ ቁርስ ከሰራውለት በኋላ ልክ ላበላው ስል ማለት ነው አይ ምናምን ነገር አለኝ መጀመሪያ ቀንና እንዴ ምን ነው ልክ ሲያየውም ያልወደደውን ይመስለኝ አይ አለኝ ይሏለው ጻበላም ታለኝ እኔና ታፈ ታሚና ምን ይላል እኔ ውሽ ይጀለስ መጣው መጀመሪያ ጸበል ጠጣ እኔ ውሽ ናብሉኝ ይዞኝ ጸሎት ቤት ይዞኝ ገባ እግዚአብሔር ምስክሬን የምሬን ነው ማወራችሁ ሞራል አሰጥልኝም ታደጉ ከዛ ስንት አመት ነበር የዛ ሰዓት ላይ ቺ ሁለት አመት አሁን ወደ ሁለት ይሄደ ነበር አልሞላው ግን እስማ መታደል ነው እኮ የታደለ ዘር በልጁ ይባረካል በጣም አይደል አዳም የተካሰው ከልጅ ልጅ ተወልዶ አይደል አረ ስንት አመት ጠብቆ ከማምላክ ተወልዶ አይደል ጌታ ዓለምን ያዳነው የተባረከ ዘር ሲሆን አባቱንም ጭምሮ አብሮ ይባረካል የተባረከ ልጅ ሲሆን ይሄ ልጅ ነገ ጳጳስ ሊሆን ይችላል ለእናንተ ብቻ ሳይሆን ለሀገር ሁሉ ለዓለም ሁሉ የሚጸልይ ማለት ነው ደስ ሲል እሺ እና በቃ በጣም ነው ደነቀኝ ጸሎት ቤት ይዤው ገባው ጸሎት ምታረግበት ቦታ ጋር በቃ ከእናቱ ጋር የለመደው ነገር ነው ሶ እኔ ማታ ላይ ጸሎት ማረግበትን ሰዓት ያቀዋል በታምር እሷ ጠገብ አይሆን ታቋልሽ በስነ ስርዓት እኔ ደግሞ በጣም ነው ደነቀኝ በቃ ይደግሞ ይሁን ይያልኩ በሚከተለው ቀንም እንደዚህ በቃ በውስጡ ጋር አዳፕት አርጓል አሁንም ድረስ እንደዛው ነው በነገራችን ላይ ቲጂ አሁንም ድረስ ማለት ነው እና ጊዜው አጭር ጊዜም ስለሆነ ብዙም አላስቸገረኝ ያ አንድ ሳምንት የመናምን ስለምመላለስ ረጅሙ አንድ ሳምንት ነበር መሰለኝ እንጂ ከዛ ውጪ 3 ቀን 4 ቀን እንደዚህ ስለነበር ሲገረ አስቸጋሪም አልነበረ ደሞ የገረመኝ ነገር ጧት እሷ ተሰራለች ማታ ደሞ አንተ ተሰራዋለ ልጅህን ምክንያቱም የጧቱን ጸሎት እሷ ታስጀምራለች አንተ ደሞ የማታው ጸሎት ላይ አካንተ ጋር አይደል የሚገባው አረ ሞራል ሰጡልኝ ልጆቻችን ክፉ ነገር እናስተምራቸው ምኛነን ቂመኛ እንድንሆን እናረጋቸው ምኛነን ይሄኮ እኔን እንደዚህ ያደረገኝ ነውና ስታድግ በልልኝ ብሎ የሚያሳድግን ቤተሰብ እኮ አለ ደመላሽም ደም እንዲመልሱ ምናሳደጋቸው ልጆች አለን እንጂ ፍቅር ማናወርሳቸው ሊሆን ይችላል ይሄ ሰው እንደዚህ አድርጎልኛልና ስታድግ አመስግንልኝ እኮ መልካም ነገር ነው ይሄ ግን እንደዚህ አድርጎኛልና ብለን ቂም እናወርስ እናንተ ግን ስነ ምግባር ነው ያወረሳችሁ ያላችሁ ጧጧት እሷ ማታ አንተ የታየ ልጅ ማለት ጧት አንተን ይዞ ሲጎትት እናትየው ጧት ያስተማረችሁንና ማታ ደግሞ ማታ ይዞት እንደሚገባ ታቂያለሽ ጸሎት ቤት ያው ያሳየዋል ይጸልያሉ የኔ ሰዓት ሲሆን በምድም እንደተነሳ እንዳጋጣሚ የሆነ አላቅም የመጀመሪያ ሰዓት ለልክን ጸሎት ቤት ሆኜ በር ከፍትና ማሚ ብሎ ይጣራል ድምጽ መልስ ከሌለ ርግጠኛ ነው ዛ ክፍል እንደምሆን አቤት አለለውም እዛ ሰው ሌላ ቦታ ሰውን አቤት ላልሁኝ እዛ ክፍል ሰውን አቤት አለልምና ይመጣል ይሁን የመጀመሪያ ሰውን ይረብሽ ነበር ይሄ ነፍስ ካወቀ በኋላ ትንሽ እንትማት ግን ይረብሽሻል ቀሚስሽ ጎት ተነጠላ ይጎትታል በቃ ያስቸግራል ምንም እንደዚህ ያረክሽ አንዳንዴም ይያለፍታውት ይርሽ ነው እንትን ያለ ከዛ በኋላ ምን ማረግ ጀመረል ከመረዳ ሲጀምር ሰላድ ነው የሚያነሳል ያያል መጽሐፍ ቅዱስ ያነሳል ያያል እንደዛ ያረገ ይጠብቀኛል ከዛ ደሞ አንዳንድ ቀን ደሞ የራሱ ሊሆንሽ ነገር ይዘ መጣና ምንጣፋ ላይ እንደዚህ ብሎ ተኝቶ ይጠብቀኛል ከዛ አዎ በቃ ቶሎ እንትንዳ እየለመደ ሲመጣ እዛ ጋ ቆሞ ምንም እንትኑ ምንም አያቀውም በቃ እንትን ይላል ከዛ ጸበል አስቶ ይጠጣና ከዛ አሁን እሱንም እንደዛ ነው በቃ እዛ ጋ ሄዶ ጸበል መጠጣት እንዳለበት ስለገባው ጸበሏን ጠጥቶ ጧጧት ገብተ ጸልየ ጸበል ጠጥተ ተወጣለ አይ እንደዚህ ነው ልጅ አባቱን ሲያስተምር አንድ ለልጁ አሰፋ አመት ነው አሁን እግዚአብሔር ይመስገን 4 አመት ሆኖ ታሰይ የ40 አመት ጎረምሳ ሆኗል የኔ ኩያ ነው ጎረምሳ በጣም ደስ ይላል በእውነት ይሄ የሰጠናቸውን አይደል መቼም ስንዴ ዘርተሽ
በቆላ ጠብቄ ማለት ዛሬ ዘራችሁት ነው እኮ ነገ የሀገር ዋርካ ሊሆን የሚችልውና ደስ ይላል። እስቲ አሁን የምን እድል መሰላችሁ መሰጣችሁ የመመሰጋገኛ ሰዓት እንዲሆን ፈለኩ። ሶፊ ታመስክናት ሶፊ ታመስክኙ ስለ ጊችን በቃ ባሪ ስለሆን ከማመሰግናለሁ ሊሆን ይችላል። እስከዛሬ ብለሽ የማታቂውን እንደዚህ እንደዚህ ስለሆን ካመሰግናለሁ አንተም እስከዛሬ ብለሃት የማታቀውን ግን ስስታሞች እንሆናለን ባይ ዘ ወይ ይሄ አሪፍ ነገሯን አለመንገር በትነግራት እኮ የበለጠ ይሄም ነገር ለካ እሱ ጋር እንደ ሂሳብ ተቆጥሮልኛል ይሄ ነገር ለካ እሷ ጋር የሚባል ነገር አለና አሪፍ ነገሩን አንስተሽ አመስግኙ። አሪፍ ነገሯን አንስተህ አመስግናት እስከዛሬ ብለሃት የማታቀው ይሄ ነገሯ እኮ አሪፍ ነው በለ በልብህ አመቀ ያስቀመጥከው ያልነገርካት አንቺም እንደዛው ይሄ ለምን ለቤት ለተቀመጡትም እዚህ ላሉትም በሙሉ የሚስቶቻቸውን ወይም የባሎቻቸውን አሪፍ ነገር በውስጣቸው ከሚያስቀምጡት በአንደበት ሲወጣ በጆሮ ሲሰማ ሌሎችንም ያስተምራል። እንዳንተም ጋር ለካ ይሄ ነገር ትልቅ ዋጋ ነበረው ማለት ነው ብለን ያበረታታችኋል ብዬ ሌሎችንም ያበረታታል ብዬ ስላሰብኩ ነው። በልቤ ያስቀመጥከውን ነግረህ አመስግናት። ከአንተ ነው ከአዳም ፈረስት ነኝ እኔና አንተ አመስግናት እሷ ማሰቢያ ጊዜ እንዲኖራት ነው በዚህ